መጀመሪያው የመጣው ኢየሱስና ሁለተኛ የመጣው አህንሳን ጎሆን ኬ በሚል ርዕስ የእግዚአብሔርን ቃል እግዚአብሔር በሥጋ ወደዚህ ምድር የመጣው የሰው ልጅ ወደ መንግሥተ ሰማያት የሚወስደውን መንገድ የኃጫትን ስርየትና መዳን የሚቀበሉበትን መንገድ ለማስተማር ነው ወደ መጀመሪያው 2000 ዓመታት መምጣቱ ብንመለስ በእግዚአብሔር እናምናለን የሚሉ ብዙ ሃይማኖታዊ ቡድኖች ነበሩ በአይሁድ እምነት ስም የሙሴንና የእግዚአብሔር ያህዌን ህግ የሚያከብር አንድ ሃይማኖታዊ ቡድን ነበር ሳዊ ፍንቶጋ በዚህ ሁኔታ እግዚአብሔር ወደዚህ ምድር በሥጋ መጣ በዮሐንስ ምዕራፍ አንድ ቁጥር 14 ላይ ቃል ሥጋ ሆነ በመካከላችንም ጨደረ ቃል የሆነው እግዚአብሔር በሥጋ ወደዚች ምድር መጣ ሰው ሆኖ የመጣው በማርያም ሥጋ በኩል ነው እንደ እኛ አንድ ዐይነት የሰው መልክ ነበረው እርሱ እንደኛ ተመሳሳይ መልክ ይኸውም አይን አፍንጫ አፍና ጆሮ ስለመጣ ብዙ ሰዎች ኢየሱስን መሲህ ክርስቶስ ወይም አምላክን በሥጋ ሊመለከቱት አልቻሉም በውጤቱም ኢየሱስን በአክብሮት አላዩትም ሊወግሩት ሞከሩ እናም ለእኛ ድነትን ሊሰጠን ወደዚህ ምድር የመጣውን ጸጋ ሊረዱት አልቻሉም መሲሑን ኢየሱስን ያልተቀበሉበት በዚያን ጊዜ የተጻፉ ብዙ ዘገባዎችን እናገኛለን ነገር ግን ኢየሱስን እንደ እና አዳኝ የተቀበሉ የጥንቷ የቤተ ክርስቲያን ቅዱሳን ነበሩ ለነርሱ እግዚአብሔር የማይጠፋውን የህይወት አክሊል እንደሚሰጣቸው ቃል ገባላቸው በዚህ ዘመንም ተመሳሳይ ነው እግዚአብሔር በመጀመሪያውና በሁለተኛው ምጽቱ በሥጋ የመጣበት ምክንያት ነበር በሥጋ የመጣውን መሲህ ለመቀበል ይህንን ምክንያት በግልጽ መረዳት አለብን አይደል አረገ ታሪክ ራሱን ይደግማል በዳግም ምጻቱ ልክ እንደ መጀመሪያው መምጣቱ ከ2000 አመታት በፊት እንደነበረው ሁሉ በአምላክ ላይ ስለፈረዱ መብት እንዳለው ክፍል ባገኙት ላይ ተመስርተው ኮ እንዴት ሰው ሊሆን ይችላል ብለው አሰቡ ለዚህም ነው ሊወግሩት የሞከሩትና ኪ የናዝሬት ብለው የፈረዱ እስቲ ይህን ለአፍታ ናስ ኢየሱስን የሰቀሉት ይድናሉ በፍሱም ለምን መዳን አልቻሉም አንድ ምክንያት ብቻ አለ እግዚአብሔርን በትክክል አላወቁትም ነበር ቸርነት ያሳያቸው አምላክን በደል ፈጸሙ እግዚአብሔር ወደዚህ ምድር የመጣው ወደዚህ ምድር ለተጣሉ ሀታተኞች የሃጫትን ይቅርታ እንዲያገኙ ሌላ ዕድል ይሰጣቸው ነው ሆኖም በዚህ ምድር ላይ በድጋሚ ውድቅ አድርገውታል ስለዚህ ድሉ ተወስዶባቸዋል በዚህ በመጨረሻው የመንፈስ ቅዱስ ዘመንም እንዲሁ ነው እግዚአብሔር ከ2000 ዓመታት በፊት እንዳቋቋመው የጥንታ ቤተ ክርስቲያን እውነት ማለትም ሰንበትን ፋሲካን ሰባቱን በዓላትን በሦስት እና የአዲሱም ኪዳን ሥርዓቶች ሁሉ መለስ ይሁን እንጂ ሰዎች እሱን አላወቁትም ስለዚህም እርሱን እንዴት ያዙት ከሁለት ሺህ ዓመታት በፊት እንደነበረው ተመሳሳይ ነው እርሱም በአሰቃቂ ሁኔታ ያዙት ይህ ንፋቄ ነው ሰው እንዴት አምላክ ነኝ ይላል እንደሚሉት እነዚያ ሰዎች ወደ መንግሥተ ሰማያት መግባት ይችላሉ እባካችሁ ዕብራውያን ምዕራፍ 9 ቁጥር 27 ተብሎ ተጽፏል ከሰው አንድ ጊዜ ሊሞት ከዚያም ከእና ከዚያ በኋላ ምን ይሆናል በኋላ በፍርድ ፊት ሊቆም ተወስኖበታል ተብሎ ተጽፏል አንድ ሰው ከሞተ በኋላ ወደ መንግሥተ ሰማያት ወይም ወደ ሲኦል መሄዱን ለመወሰን የእግዚአብሔር ፍርድ እንደሚመጣ ይናገራል የሰው ልጅ ከዚህ ሁኔታ ፈጽሞ ሊርቅ አይችልም ሁሉም እግዚአብሔር ወደ መንግሥተ ሰማያት መግባት ትችላለህ ከ የሚለውን ፍርድ እንዲናገር ይፈልጋሉ ነገር ግን መጽሐፍ ቅዱስ ምን ይላል ለሁሉም እንደ ሥራው ይፈርዳል ከሁለት ሺህ ዓመታት በፊት ኢየሱስን የሰቀሉት ወደ ዘላለማዊው የገሃነም ቅጣት ከገቡ በዚህ ዘመን ለሁለተኛ ጊዜ የመጣውን ክርስቶስን ያልተቀበሉ ግን እርሱን የሚሳደቡ ሁሉ ወደ ዘላለማዊ ቅጣትም ይሄዳሉ ለዚያም ነው በኢየሱስ ስም በመጀመሪያ መምጣቱና እና በዳግም መምጣት በኢየሱስ ስም ስለመጣው ክርስቶስ አንሳን የምንሰብከው አይደለም ወደ ዮሐንስ ምዕራፍ አንድ ቁጥር አንድ መለስ የዮሐንስ አንድ በመጀመሪያ ቃል ነበረ ቃልም ከእግዚአብሔር ጋር ነበረ ቃልም እግዚአብሔር ነበረ ቃሉ አጽናፈ ሰማይና በውስጡ ያለውን ሁሉ የፈጠረው አምላክ ነው አይደል ያእግዚአብሔር ወደዚች ምድር እንደኛ በሰው አምሳል ይመጣል ምዕራፍ 1 ቁጥር 14 ቃልም ቃልም እግዚአብሔር ነበረክ ይህ በምዕራፍ አንድ ቁጥር አንድ ላይ የተጻፈ አይደለም ቃሉ ምን ሆነ ቃልም ሥጋ ሆነ በመካከላችንም ጨደረ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንዲያ ልጅን ክብር አየን አንዲያ ልጁ ማ ነው ኢየሱስ ነው አይደ በመሆኑም እግዚአብሔር የሐይ ሥጋን ለብሶ ወደዚህ ምድር የመጣው በኢየሱስ ስም ለሰው ልጆች የመዳንን መንገድ ለማስተማር ነው በዮሐንስ ምዕራፍ አንድ ቁጥር አንድ እና ዐሥራ አራት መሠረት እግዚአብሔር በእኛ አደረ እኛም ክብሩን አይተናል የአንድያ ልጁን እርሱም የኢየሱስን ክብር አይተናል ይሁን እንጂ በዚያን ጊዜ የነበሩት አይሁዶችና የሃይማኖት መሪዎች ለኢየሱስ የተለየ አመለካከት ነበራቸው ዮሐንስ ምዕራፍ 10 እንመልከት ዮሐንስ 1 30 ን ስናነብ ወደዚች ምድር የመጣው እግዚአብሔር የኃጫት ይቅርታና መዳን የማግኘት አጋጣሚን እንዴት እንደሰጣቸውና እንዴት አድርገው እንደያዙት እንመለከታለን እኔና አብ አንድ ነን አይሁድ ሊወግሩት እንደ ገና ድንጋይ አነች ኢየሱስ ግን ከአብ የሆኑ ብዙ ታላላቅ ታምራትን አሳየዋችሁ ታዲያ ከእነዚህ ስለ የትኛው ተወግሩኝ ያላችሁ አላቸው አይሁድም የስድብ ቃል ስለ ነው እንጂ ከእነዚህ ስለ የትኛውም አይደለም ብለው መለሱለት ለምን ብለው ነው የሚወግሩት የምን ወግርህ ተራሰ ሆነ ሳለህ ራስን አምላክ በማድረግ ኢየሱስን ሊወግሩት ድንጋይ ያነችበት ምክንያት መልሱ እንዲህ ነበር አንተ ተራሰው እንዴት አምላክ ነኝ ትላለህ ነገር ግን ዮሐንስ ምዕራፍ አንድ ቁጥር አንድ እና አሥራ አራት እግዚአብሔር ቃልምን ሆነ ይላል ቃልም ሥጋ ሆነ በመካከላችንን ጨደረ በኢሳይያስ ምዕራፍ 9 ላይ የሚገኘውን ትንቢትም መልከት የኢሳይያስ ምዕራፍ 9 ቁጥር 6 ን ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም በጫንቃው ላይ ይሆናል ስሙም ድንቅ መካር ኪያል አምላክ የዘላለም አባት የሰላም ልውል ይባላል ለመንግስቱ ስፋት ለሰላሙን ብዛት ፍጻሜ የለው ከአሁን ጀምሮ እስከ ዘላለም መንግስቱን በፍትህና በጽድቅ ይመሰርታል ደግፎ በመያዝም ያጸነዋል በዳዊት ዙፋን ይቀመጣል አገሩንም ሁሉ ይገዛል የሰራዊት ጌታ እግዚአብሔር ቅናት ይህን ያደርጋል በዚህ ትንቢት ውስጥ ሕፃኑ እና ልጁ ማን ነው ኢየሱስን ያመለክታል ስለዚህ ኢየሱስ ክርስቶስ በሥጋ ወደዚህ ምድር ሲመጣ ማን ይባላል ድንቅ መካርና ሌላስ ምንም እንኳን እንደ ልጅ ወንድ ሆኖ ቢመጣም እውነተኛ ማንነቱ ሀያል አምላክና የዘላለም አባት እንደሆነ መጽሐፍ ቅዱስ ያስተምረናል ነገር ግን ወደዚህ ምድር በሥጋ ከመጣ በኋላ ልክ እንደ አንድ ተራ ቤተሰብ በእናቱ ማርያም ዮሴፍ በሚባል አባቱና በብዙ ወንድሞች እና እህቶች ሰዎች አምላክ እንደሆነ ያምኑ ነበር ከሰዎች አንጻር እርሱን እንደ አምላክ መቀበል የማይቻል ነበር ስለዚህም ምን አለ በእኔ የማይሰናከል ሰው ሁሉ የተባረከ ነው እግዚአብሔርን በትክክል ማወቅ መቻል አለብን ስላላወቁት ያስቆሮቱ ይሁዳ ኢየሱስን አሳልፎ ሰጠው ሕዝቡም ከወንበዴውም በርባን ፍቱት ኢየሱስን ግን ስቀለኩ አሉ እርሱን ያወቁት እንዲህ አይነት ድርጊት ፈጽሞ አያደርጉም ነበር በዚህ ዘመንም ተመሳሳይ ነው ምዕራፍ 9 ክፈት ዕብራውያን ምዕራፍ 9 ቁጥር 27ባትን መልከት ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖበታል ክርስቶስ የብዙ ሰዎችን ከጫት ለመሸከም እንዲሁ አንድ ጊዜ መሥዋዕት ሆኗል ስንት ጊዜ ይገለጣል ሁለተኛ ጊዜም ይገለጣል ይህም ለሚጠባበቁት ድነትን ለማምጣት እንጂ ከጫትን ለመሸከም አይደለም የኢየሱስ ዳግም መምጣት ድነትን ሊሰጠን ሁለተኛ መምጣት ይባላል ለሁለተኛ ጊዜ እንደሚመጣ ተናግሯል ከዚያም የመጀመሪያው መምጣቱና የሁለተኛ መምጣቱ ሁኔታ የተለየ መሆን አለበት ይህ የሆነበት ምክንያት የአይሁድ ህዝብ መሲሁን በመጀመሪያው መምጣቱ የተቀበሉበት መንገድ ትክክል እንዳልሆነ ሁላችንም ስለምናውቅ ነው አይደል ታዲያ በሁለተኛ መምጣቱ ምን እናድርግ የእነሱን መንገድ መከተል የለብን ምን ማድረግ አለብን እሱ ሲመጣ እሱን ልንገነዘበውና የማዳን ትምህርቱን መከተል አለብን አይደል በሚያሳዝን ሁኔታ ከስምንት ቢሊዮን ሰዎች መካከል እርሱን የሚያውቁ ብዙዎች አይደሉ ብዙ ስለሌለ ይህ የእውነት መንገድ ምን ይባላል ጠባብ መንገድ ይባላል ወይም እንደ ጠባብ በር ሊገለጽ ይችላል መጽሐፍ ቅዱስ ብዙ ሰዎች በእሱ ውስጥ ይገባሉ ይላልን አይደለም ብዙዎች አይገቡበትም በማቴዎስ ምዕራፍ ሰባት ላይ ያለው ይህ አይደለም ሁሉም የሰው ልጆች እንዲድኑ እመኛለሁ ነገር ግን መጽሐፍ ቅዱስ ሁሉም የሰው ልጆች በዚህ መንገድ እንዲያውቁ አይፈቀድላቸውም ይላል ድነትን ሊያመጣ ለሁለተኛ ጊዜ ይገለጣል ኮ ተብሎ ስለተጻፈ ለሁለተኛ ጊዜ ሲመጣ ብቻ የመዳን መንገድ ይከፈታል ካልመጣም ሰዎች በጨለማ ውስጥ ይቀራሉ

በተጨማሪም በ354 ዓ ም ገና በመጽሐፍ ቅዱስ ውስጥ የሌለ መጽሐፍ ቅዱሳዊ አስተምህሮ ተጀመረ እንዲሁም መስቀል በቤተ ክርስቲያኑ አናት ላይ ተተከለ ከሰንበትና ከፋሲካ ጀምሮ የክርስቶስ እውነት አንድ በአንድ ጠፍ ከዚህ በፊት ያልነበሩ ነገሮች እየታዩ መጡ እነዚህ አሁን የምናያቸው አብያተ ክርስቲያናት የተፈጠሩት ከጨለማው ዘመን የተነሳ ነው አብያተ ክርስቲያናት የክርስቶስ ትምህርት ስለሌላቸው ይልቁንም በአረማውያን ሃይማኖታዊ ሥርዓቶች የተሞሉ ናቸው ይህ ክርስቶስ ለሁለተኛ ጊዜ ወደዚህ ምድር እንዲመጣ የተደረገበት ግልጽ ምክንያት ምክንያት ነው ከዚያም እርሱን ለመቀበል ከየት እንደሚመጣ የትኛውን እውነት እንደሚያመጣ ምን ምልክት እንደሚያመጣ ማወቅ አለብን አይደል በመጀመሪያ መምጣቱ ሰዎቹ አላወቁትም ነበር እርሱ በሰበከ ቁጥር ቃሉን ይቃወሙትና እርሱም ይቃወማቸውም ነበር በዚህ መንገድ እስራኤላውያን ኢየሱስ ክርስቶስን በመክሰስ ለፍርድ አቅርበውና ኃጫት የሌለበትን ሰቅለው ጨርሰዋል ዛሬ ይህ ወንጌል በአይሁድ ማኅበረሰብ ውስጥ ብቻ የሚቀር አይደለም በመላው ዓለም እየተሰበከ ነው አሁን ለሁለተኛ ጊዜ ወደዚህ ምድር እንደሚመጣ የተነገረውን ትንቢት እናረጋል ሚኪያስ ምዕራፍ አራት ቁጥር አንድ እንመልከት በመጨረሻው ዘመን የእግዚአብሔር ቤተ መቅደስ ተራራ ከተራሮች ልቆ ይታያል ከረብቶች በላይ ከፍ ይላል ሕዝቦችም ወደ እርሱ ይርፋሉ በመጨረሻው ዘመን ከሲል የወንጌልን ዘመን መጨረሻ ያመለክታል በመጨረሻው ዘመን የእግዚአብሔር ቤተ መቅደስ ተራራ ከተራሮች ልቆ ይታያል ከረብቶች በላይ ከፍ ይላል ሕዝቦችም ወደ እርሱ ይርፋሉ ብዙ አሕዛብ መጥተው እንዲህ ይላል ነው ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንሂ ምን ያደርጋል መንገዱን ያስተምረናል በመጨረሻው ዘመን ለሁለተኛ ጊዜ ሲመጣ ምን ያደርጋል መንገዱን ያስተምረናልክ በመንገዱ እንድንሄድ መንገዱን ያስተምረናል ሕግ ይመጣል የእግዚአብሔርም ቃል ከኢየሩሳሌም ሕጉ ከየት ይወጣል ከጽዮን የእግዚአብሔርም ቃል ከኢየሩሳሌም መጽሐፍ ቅዱስ የሚያስተምረን ይህንን ነው እንግዲህ በመጨረሻው ዘመን ሁለተኛ ጊዜ የሚመጣውን ክርስቶስን ለማግኘት ወዴት እንሄድ እርሱ የሕይወትን መንገድ ወደሚያስተምርበት ወደ ጽዮን መሄድ አለብን በጽዮን ማን አለ ወደ መዝሙር ምዕራፍ 132 መለስ መዝሙረ ምዕራፍ 132 ቁጥር እግዚአብሔር ምን መረጠ ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷልና እንዲህ አለ ይህች ለዘላለም ማረፊያ ይናት ፈልጌያታለውና በእርሶ አኖራሉ እጅግ አትረፍርፌ ባርካታሉ ድሌሽን እንጀራ አጠግባሉ ለካህናቱ ድነትን አለብሳሉ ቅዱሳኗም በደስታ ይዘምራሉ ሰንዶ ዝልጎምሮ ዌ ችሪሮታ ኩየስሚ እግዚአብሔር በጽዮን ምን አደርጋለሁ አለ ካህናቶቹ ወንድነትን አለብሳቸዋለሁ አለ ጽዮንን ምን ትሆን ዘንድ መረጠ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መረጣት ያም የእግዚአብሔር ቤት ታዲታ ጽዮን በመንፈሳዊ ምን አይነት ቦታ ትመስላለች ኢሳይያስ ምዕራፍ 33 ቁጥር 20 እንመልከት በኢሳይያስ ምዕራፍ 33 ቁጥር 20 ተጽፏል በዓላታችን የምናከብርባትን ከተማ ጽዮንን ተመልከት ከዚያም ጽዮን የእግዚአብሔር በዓላት የሚከበሩበት ቦታ መሆን አለባት ጽዮን የእግዚአብሔር ያሉበት ቦታ ነው አንዳንድ ሰዎች የእግዚአብሔር በዓላት ይጠይቃሉ። የእግዚአብሔር በዓላት ምንድን ናቸው የእግዚአብሔር በዓላት ምን እንደሆኑ እንወቅ ወደ ዘሌዋውያን ምዕራፍ 23 ቁጥር 2 መልስ ለእስራኤላውያን እንዲህ ብለህ ተናገር የተቀደሱ ጉባኤዎች ብላችሁ የምትዋጣቸው የተመረጡ የእግዚአብሔር ያህዌ በዓላት እነዚህ ናቸው ስራ የምትሰሩበት ስድስት ቀን አላችሁ ሰባተኛው ቀን ግን ሰባተኛው ቀን የቱ ነው ሳምንታዊ በዓላት እና ዓመታዊ በዓላት አሉ ከሳምንታዊ በዓላት መካከል ሰንበት አለ እንደገና ቁጥር 3 ን መልከት ስራ የምትሰሩበት ስድስት ቀን አላችሁ ሰባተኛው ቀን ግን የረፍት ሰንበት የተቀደሰ ጉባኤ ዕለት ነው የእግዚአብሔር የሐዌ ሰንበት ስለሆነ በምትኖሩበት ስፍራ ሁሉ ምንም ጄነት ሥራ አትሥሩበት ቁጥር አራ የተመረቱ የእግዚአብሔር የሐዌ በዓላት ብላችሁ በተወሰኑላቸው ጊዜያት የምታዎቻቸው የተቀደሱ ጉባኤዎች እነዚህ ናቸው የመጀመሪያው ወር በገባ በገሥራ አራተኛው ቀን ምሽት የእግዚአብሔር የሐዌ ፋሲካ በዓል ይጀመራል በዚያው ወር 5 አምስተኛው ቀን የእግዚአብሔር ያህዌ የቂጣ በዓል ይጀመራል ዓመታዊ በዓላት ፋሲካ የቂጣ በዓል በኩራት ስጦታ በዓል የመከር በዓል የመለከት በዓል የስርየት ቀንና የዳስ ናቸው ዛሬ በዙሪያችን ስፍር ቁጥር የሌላቸው በባህር ዳር እንዳለ አሸዋ ያሉ አብያተ ክርስቲያናት አሉ ግን ምን ይጠብቃሉ የሰንበትን ሳይሆን የሁድ አምልኮን ያከብራሉ ሰንበትን አለማክበር ማለት የእግዚአብሔርን በዓላት አለማክበር ማለት ነው የእግዚአብሔርን በዓላት የማይከበርበት ቦታ ጽዮን ሊሆን አይችልም ታዲያ እግዚአብሔር ጽዮን ባልሆነች ስፍራ ያድራልን በመጨረሻው ቀን የእግዚአብሔር ማደሪያ ሊሆን አይችልም እግዚአብሔር ጽዮንን ለዘላለም ማረፊያው እንደሚያደርጋት ተናግሯል ታዲያ ያሰንበትን ብቻ በመመልከት እግዚአብሔር የሚኖርበትን ቤተ ክርስቲያን እና እግዚአብሔር የማያድርባትን ቤተ ክርስቲያን መለየት አንችልም አዎ እንችላለን ሁሉም የእውነት ሕግጋት ፈርሰዋል ነገር ግን እግዚአብሔር ወደዚህ ምድር ለሁለተኛ ጊዜ መጥቶ የእውነትን ሥርዓት መለሰ እናም በዚህ ዘመን ሁሉም ነገር አስተምሮናል የሰንበትን ቀን የፋሲካን በዓል ሰባቱን በዓላት በሦስት ጊዜያትና የአዲሱን ኪዳን እውነት ሁሉ የምንረዳው ለዚህ አይደለም እንደዚህ ባለ የበዓል ከተማ ከማን ጋር መገናኘት እንችላለን በጽዮን የሚኖረውን እግዚአብሔርን ማግኘት እንችላለን በመጨረሻው ዘመን እግዚአብሔርን የት ማግኘት እንችላለን በጽዮን እናገኘው እንችላለን መጽሐፍ ቅዱስ የአዲስ ኪዳንን የሕይወት ሕግ እንደሚያውጅና በዚያም የሰው ልጆችን እንደሚያስተምር ይነግረናል ታዲያ ዛሬ በዓለም ላይ ያሉ ሌሎች አብያተ ክርስቲያናት ሰንበትና ፋሲካ የሌላቸው ለምንድን ነው የእግዚአብሔርን በዓላት ማክበር ያልቻሉት ለምንድን ነው ዳንኤል ምዕራፍ 7ባት መልሱን ይሰጠናል ዳንኤል ምዕራፍ 7ባት ቁጥር 25 አብረን እናንብ በዳንኤል ምዕራፍ 7 ቁጥር 25 እንዲህ ተብሎ ተስፏል በልዑል ላይ ቃል ይናገራል በመጽሐፍ ቅዱስ ውስጥ ልዑል እግዚአብሔርን ያመለክታል ልዑል ተብሎ ሊጠራ የሚችለው እግዚአብሔር ብቻ ነው ታዲያ በእግዚአብሔር ላይ ከመስ የሚናገር ማን ነው ሰይጣን ነው መጽሐፍ ቅዱስ እንዲህ በማለት ያስተምረናል በልውል ላይ የከመስ ቃል ይናገራል ምን ያደርጋል የልውልንም ቅዱሳን ያስጨንቃል ለመለወጥ ይሞክራል ምን ለመለወጥ ይሞክራል ለበዓላት የተመደበውን ጊዜና ሕግን ቅዱሳንም ለዘመን ለዘመናት ለዘመን እኩሌታም ለእርሱ ጨልፈው ይሰጣል ነገር ግን የፍርድ ዙፋን ይዘረጋል ሥልጣኑም ይወሰድበታል ፈጽሞ ለዘላለም ይደመስሳል ዳንኤል ምዕራፍ ሰባት እንደተነበየው የእግዚአብሔር የተወሰነ ጊዜና ህጎች መለወት የጀመሩት በአራተኛው ክፍለ ዘመን አካባቢ ሲሆን ይህም በፍጥነት ጨምሯል እርግጥ ነው ከዚያ በፊትም ቢሆን ትንሽ ወጥነት ምልክቶች ነበሩ ነገር ግን ይህ በ320 አንድ ዓመተ ምረት የጀመረው የሮም ግዛት የፀሐይ አምላክን የሚያመልክ የሰንበትን ቀን ሽሮ የሁድህ ግን ባቋቋመ ጊዜ ነው እንዲሁም በ325 ዓ ምት ኒቅያ በሚባል ቦታ ፋሲካ ጠፋ ከዚያም በ354 ዓመተ ምህረት የገና በዓል መተዋወቅ ተጀመረ ከዚያም በኋላ መስቀሉ ተዋወቀና መቆም ጀመረ እነዚህ ሁሉ የጣዋት አመልኮ ሥርዓቶች አንድ በአንድ ወደ ቤተ ክርስቲያን ገብተው እንደ ዛሬው ቤተ ክርስቲያን መሠረቱ እነዚህ አብያተ ክርስቲያናት ኢየሱስ ያቋቋመው ቤተ ክርስቲያን አይደሉም ከአስርቱ ትዛዛት መካከል እንኳን አራተኛው ትዛዝ እግዚአብሔር ኩ የሰንበትን ቀን ዘንድ አስብከው በማለት ትዛዝ ሰጥቶናል እንደ ነገር ግን የካቶሊክ ቤተ ክርስቲያን ኪ የጌታን ቀን ቀድሱ ኪ በማለት ተክታለች ይህም እንደ እግዚአብሔር ትንቢት ተፈጸመ እንደ ተጻፈው የዚህ ሁሉ የእግዚአብሔር የተወሰነ ጊዜና ሕግ ለውጥ ምንጩ እግዚአብሔርን ከሚቃወሙ ነው እግዚአብሔር ራሱ ወደዚህ ምድር የመጣው የሰውን ልጅ በዓላቱን ለማስተማር ነው በሌላ በኩል ደግሞ ሰይጣን የእግዚአብሔር በዓላት ምንም እንዳልሆኑ ለማስመሰልና በዳንኤል ትንቢት እንደምናየው የእግዚአብሔርን ትምህርቶች በተሳሳተ መንገድ ለማስረዳት ሲል የተሳሳተ መረጃ አሰራጅተል ክርስቶስ አህንሳንግሆንግ ወደዚህ ምድር ለሁለተኛ ጊዜ የመጣው የተበረዙ የተዛቡና የተበላሹትን የህይወት ህጎች ለሰው ልጅ ለማስተማር ነው እውነተኛው ፋሲካ ሰንበትን በዓላትን እና አዲስ ኪዳንን አስተምሮናል እነዚህን ሁሉ ሰቶን ወደ ሰማይም ሄደ ይህ ሁሉ የሆነው በትንቢቱ መሠረት አይደለምን በትክክለኛ መረዳት ክርስቶስን መቀበል አለብን አይሁድ ኢየሱስን በመጀመሪያ መምጣቱ ከሰው እንዴት አምላክ ነኝ ሊል ይችላል ብለው አልተቀበሉትም በዚህ ዘመን እንኳን ሰዎች ከእንዴት ተራሰው አምላክ ነኝ ይላል እያሉ ይነግፉናል እናኩ በሰው ለምን ምናላችሁ ኢየሱስም ሰው ሆኖ ወደዚህ ምድር መጣ ሰው ሆኖ ወደዚህ ምድር የመጣውን ክርስቶስን የማይቀበል ሃይማኖት በእርግጠኝነት ክርስትን አይደለም ወደ ሁለት ዮሐንስ ዘወር በማለት መጽሐፍ ቅዱስና ነቢያት ስለዚህ ጉዳይ እንዴት እንዳብራሩ እናረጋግ ሁለተኛ የዮሐንስ መልእክት ምዕራፍ አንድ ቁጥር ሰባት ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ብዙ አሳቾች ወደ ዓለም ወጥተዋል እንዲህ ያለ ማንኛው ሰው አታላይ ነው እንዲህ ያለ ሰው ምንድን ነው የክርስቶስ ተቃዋሚ እንደዚህ አይነት ሰዎች ክርስቶስን የሚቃወሙ ናቸው በቀላል አነጋገር የክርስቶስ ጠላቶች ናቸው የሰይጣን ናቸው ኢየሱስ ክርስቶስን በሥጋ እንደ መጣ የማያምኑ የክርስቶስ ተቃዋሚዎች ናቸው ይህንም ጉዳይ መጽሐፍ ቅዱስ ሐዋርያትና ነቢያት በግልጽ ያስረዳሉ ሆኖም ዛሬ ልክ እንደ መጀመሪያው መምጣቱ ከ2000 ዓመታት በፊት እንደነበረው እግዚአብሔር በሥጋ የመጣ ስለመሆኑ ጉዳይ አላቸው እግዚአብሔር እንዲህ ዓይነት ኃይል የሌለው ይመስላቸዋል እኛ እንኳን በሰማይ ኃጫት የሠራን ነፍሳት ሥጋ መልበስ እንችላለን ነገር ግን እግዚአብሔር የፈጠረውን ሥጋ መልበስ አይችልም ይህ ምክንያታዊ ነው ሁሉም ቻይ የሆነው እግዚአብሔር ስጋን ሊለብስ ወይም በመንፈስ መሆን ይችላል እግዚአብሔር የፈለገውን ለማድረግ ኃይል አለው መጽሐፍ ቅዱስ ከእግዚአብሔር በሥጋ ከቶ አይመጣም ክስ ለሚሉ ሰዎች ምን ይነግረናል እንደነዚህ ያሉት ሰዎች አታላዮች እና የክርስቶስ ተቃዋሚዎች ማለትም ሐሰተኞች ክርስቶሶች እና እግዚአብሔርን የሚቃወሙ ናቸው ዛሬ በመጀመሪያው በመጣው ኢየሱስና በሁለተኛ በመጣው አህንሳን ሁኔታ መካከል በጣም ብዙ ተመሳሳይነቶች እንዳሉ ማየት እንችላለን በዚህ ዘመን ክርስቶስን ለመቀበል በዓላት የሚከበሩባት በጽዮን መሆን አለብን እግዚአብሔር በጽዮን በመጨረሻው ዘመን በሕጉ ምን አደርጋለሁ ብሎ ተናግሯል የሰው ልጆች ሁሉ ወደ መዳን ይመራ ዘንድ ሕጉን ለማስተማር ለሁለተኛ ጊዜ ይገለጣል በትንቢቶቹ በማመን ዓለም ምንም አይነት መሰናክል ቢጥልብን የእግዚአብሔርን ቃላምነን ክርስቶስን እንቀበል ከሁለት ሺህ ዓመታት በፊት እንኳ ኢየሱስም ኪ የናዝሬቱ ምፋቄ ክ በማለት ሰድበውታል በሐዋርያት ሥራ ምዕራፍ 20 4ት ላይ እንደተመዘገበው ከጥንቷ ቤተ ክርስቲያን ታላላክ ሐዋርያት አንዱ የሆነው ሐዋርያው ጳውሎስ እንኳ ከ የናዝሬቱ መሪኮ ተብሎ ተጠርቷል ሰው ሆኖ ወደዚህ ምድር የመጣውን እግዚአብሔር ስላመነ ነው እግዚአብሔር ሰው ሆኖ እንዴት ሊመጣ ይችላል የሚለው የተሳሳተ አቋማቸው ነው የተሳሳተ ሐሳብ እንዲኖራቸው አድርጓቸዋል እናም ያ ሐሳብ ወደ ዘላለማዊ ገሃነም መራቸው የእውነት መንገድ ጊዜ በመጽሐፍ ቅዱስ ውስጥ ነው እንደ ጥንቷ ቤተ ክርስቲያን ቅዱሳን በዚህ እምነት ጸንተን እስከ ፍጻሜው ድረስ እንድንይዝ የሕይወትን አክሊል እንዳናጣና ወደ ዘላለማዊ መንግሥተ ሰማያት የእንኳን ደህና መጣችሁ አቀባበል እንድናገኝ መጽሐፍ ቅዱስን ተመልክተን የእግዚአብሔርን ቃል ትምህርት እስከ መጨረሻ እንከተል 영원한 천국에 넉넉히 또 돌아갈 수있는 우리 하늘 가족들 다 되시기를 그는 부탁을 드리겠습니다. 을